አንተና እኔ ሙተንም ይከተላል ይሄ ነገር ይሄን ወቀው አርጅተን ተለልክ ሰዎቹ ነን ሙተን ይከተላል ምክር አልፈልግም ለምን ነው ምክርም አልፈልገው አንተ ራሱ ዳጊ ለምን ወረደ እንነበረ ለምን ይወርዳል ከነዚህ ሰዎች ጋር ውሸታም ያቆማል በፍጹም ነው ማያቆም እዚህ ጋር ስትይዘው ሌላ አዲስ ነገር ይፈጥራል በመጀመሪያ አንተን መጠየቅ ፈልገው ነገር አንተ ወደ ቲክቶክ ስትመጣ ለምን ድን ይመጣው ቲክቶክ የመጣበት ምክንያት ንገረኝ ሁሉ ጊዜም ዘይታችሁ ጥምላል የሚሰማን አለ ሰውካቸው ሰዎች ላይ ቆነ ገንዘብ መሰብሰብ ያለበት በአጥቢያ ደረጃ በስርዓቱ ባለ ህብረትና አብያተ ክርስቲያናት በሚያውቁት ቤተክርስቲያን ውስጥ ነው መሆን ያለበት ስለዚህ ለምን አተውም እነሱ ገቢያቸው በብዛት የሚሰጧቸው የአረባ ገንዘቦች ናቸው እነሱ ነክተዋል ግማሾች ኦልሞስት ሞስት ኦፍ አር አክቹሊ ሞስት ኦፍም ነክተዋል ያን አሁን እኮ አንተ የምትለው እኮ ልክ ነው ግን ልክነትህን ማን ነው የሚገባው ነው የኔ ጥያቄ ነው ቆይ ልንገርሽ እነሱም ልክ ነን የማይገባው እኮ ይችላል ወንጌል እኮ ማን ይገባዋል በሚለው ሳይሆን ኃላፊነትሽን በመወጣት እኮ ወንጌል ማን ገባው ማን ሸልመኛል አለ ነው ዳሜጅ ውስጥ ዳግዬ አይታቸው ልጆቹ ያሳዝኑ በእውነት ጌታን ነው ማለት እኔ የትኛውን ቤት ያሉ ይሆኑ ሲሚሰዳደቡት እንታች አይታል እኔን አሁን እና ቡናና አናግረሽ ነው ወይ እዚህ መተሽ ምትለፈልፊብን ይሉኛል አቸው እንደዛ ቤት አልገባም እኔ ሲጀመር ታውቃላችሁ ስለተጣላችሁ አይደለም እኔ በግሌ ማንንም አልተጣላው የሚናገሩትን ቃል ማልወዳቸው ሰዎች አሉ ምንም ተሳዳቢ ያደረገው ተሳዳቢው ሰውዬ ሐላፊነት መውሰድ ያለበት አዎ ገባኝ ግን ስለዚህ ያስለመደው አካል ያስለመደው ይገባኛል እኮ ዳጊዬ ግን ቢቀርስ በቃ ከዛሬ ጀምሮ ከላይ አስክ ቆይ ተቀበለሽማ ብናቆምስ እኔ አሁን ቻሌንጅ ማረገ ወረቀት ታቆመው ምንድነው ሐሰተኞችን መቃወም እናቆም ሐሰተኞችን መቃወም እናቆም እኮ አይደለም ሐሰተኛንም አንቃወማለን እኮ ግን ቢያንስ ቲክቶክ ላይ ያሉት ሰዎች መልስ ይሆን አይደለም የግሩፕ ነገር ሆነና ይጨንቃል በጣም ነው የሚጨንቀው ሌላ ሶስተኛ ፓርቲ እየተነሳ ነው ፈደም ብነግራለሁ በኋላ ሌላ ሶስተኛ ፓርቲ እየተነሳ ነው የሆኑትን አይከናይከን የሆኑትን ከግሩፕ አውጥተን እንደዚህ አድርገን እኛ ሐላፊነት እዚህ ወስደን ምናምን የሚሉ መጥተዋል እኔም ያሳዝነኝ ህዝቡ ነው ስለእውነት በጌታ ፊትም ማለክሱ ህዝቡ በጣም ያሳዝነኛል ዳግዬ በጣም ነው የሚያሳዝኑት ዝም ብለያቸው እኔም ይሳደቡት ሁሉ ነው የሚያሳዝኑ በእውኑ እግዚአብሔር የተሰቀለለት ህዝብ እንዲሞት ጌታ የተሰቀለለት ህዝብ እንዲሞት አለበት እንዴ በቃ ተጎድተም አንዳንዴ እኮ ወንጌልን ትተዋል በቃ ምን ታረጋለህ ብቻ ነው ሁሉም ስሙን ለማጽዳት ነው የሚበረው ባይዘው ሁሉም ቀደም ዳጊ እኔ የምታወሪው እኔ ይገባኛል ሌሎች አይገባቸውም ስለዚህ ጥያቄ ላርግልሽ አንቺ ስትመለሽልኝ እንዲገባቸው እኔ እናንቺ ስለምናወራ ምን ያወራሽ እንደሆነ አቃለሁ ተባረኪ እኔ አንድ ነገር አለ ሐሰተኞችን እስከምን ጊዜ ንቃወማቸው ዘመቼም መቃወም ያለበት እከሌ ብቻ አይደለም ሁሉም ነው ዘማሪው መቃወም አለበት ሰባኪውም ወንጌላዊው ሁሉም ማለት እንደ መመኑ መቃወም አለበት በጣም ጥሩ ምን ያህል ጊዜ ንቃወማቸው ኦኬ መጀመሪያ ሐሰተኞች ማን ናቸው ሐሰተኞች ማለት ሐሰት የሚያረጉና ሐሰት የሚሰሩ ወይም የሚያወሩ የሚያስተምሩ የሚያሰራጩ ናቸው ኤኒ በሐሰት ላይ ኢንቮልቭ ያደረገ ሰው ሁሉ ሐሰተኛ ነው ኦኬ እን ከተማመን በኋላ ምን ያህል እንቃወማቸው አሁን በቃ የሚሉ ነገሮች አያሉ እሺ ምን ያህል ነበር መቃወም ያለብን ያን ሶፍት በሊታ አብሊ ወይም ዘይት ሻጮን ምን ያህል ንቃወመው ባለፈው መስ ለተቃወመ ነው ባሁን ቢሸጥም እንተው ባለፈው መስ ስለደፈረ ባሁንም እየደፈረ ቢሆንም እና ላስቲር ስለተቃወመ ነው እንተው ዳግዬ ልክ ነህ እኮ ግን ወላስት ነገር ልንገር አንድ ነገርና እኔ ዝም ልበል ቡካ ትቀጥል እኔ አቆምም ልበት ምክንያት ልንገር ውሸታም ያቆማል በፍጹም ነው ማያቆም እዚህ ጋር ስትይዘው ሌላ አዲስ ነገር ይፈጥራል ውሸተኛ ሐሰተኛ ማዳግዬ ስለዚህ ስለማያቆም እሱ ስለማያቆም እኛ እናቆም የሐሰተኞች መቃወም ዘይቻችን ሌሎችን አንተ ምታቆመው ለምን እንደሆነ ታውቃለህ በቃ መጽሐፍ ቅዱስ ብሎታል አንተና እኔ ሙተንም ይከተላል ይሄ ነገር ይሄን ወቀው አርጅተን ተለልክ ሰዎቹ ነን ሙተን ይከተላል ይሄ መጣጥ እንድሳይ ስለሆነ ነው ምናግር በተወሰነኮ አንተ ምትለው በመሆኑ ይገባኛል አንተኮ ልክ ነህ ግን ያንተ ልክነት ተቀብሎ ይቅርታው እንድማችን እንዴ ብለና አወራን እስኪ ቆይ ይሄንን ተውና ደሞ ምከረን እንደምትሉት አንተን በድሜ ተበልጣቸዋል ባገልግሎትም ቢሆን ብቻ በብዙ ነገር ኦኬ ቀርቦ ሳይሆን ሁሉም ሰው ትቢት ተወጥሯል ማን እየተጎዳ ነው ያለው አንደኛ አማኝ የሚባለው መሳቂያ መሳለቂያ የሆነ ሄደ ሁለተኛ ነገር እዚህ ሲሳደቡ የሚውሉ ልጆች ገና የጌታ ነገር የገባቸውም አይመስለኛ አንዳንዶች የጽድፍ በጣም የሚያጸይፍ ዓለማዊ ሆነ መስማት የሚዘገንን ስድብ ነው የሚሰደቡ
የኔን ስም እንኳን ስንት ቦታ ቆራርጠው እንትናውሽም እንትና ፍሬንድ ይያሉ ይለጥፉብኛል። አይ ዶንት ኬር እግዚአብሔር አምላክ ግን ይቅር እንዲላቸው ጠይቃለሁ። በእኛ ጥፋት ነው ብዬ ስለማን እና ይቀጥላል እኮ እኔ እናንተ ዛሬ ተከራክረን ብናቆመው አንድ አምስት ዓመት ዞር ብንል ይቀጥላል። ሐሰተኛ ነቢያቶችም ይቀጥላሉ፣ ውሸታሞችም ይቀጥላሉ፣ አጭበርባሪውም ይቀጥላል፣ ሌባውም ይቀጥላል፣ ውሸታሙም ይቀጥላል። እኔ አንተን ግን አም ጀስት ቤጊንግ ዩ በቃ አንተን አልመለሽልኝም። ዳግዬ አንዴ አንዴ መለሽልኝ፣ ከሁለታችን ኮንቨርሴሽን እንዲማር ይቀጥላል። ልክ ነሽ፣ እኔም እስማማለሁ። ስለዚህ እኛ እናቋር፣ ሐሰተኛ ስለሚቀጥል እኛ እናቋር። ዘይት ሻጭ ስለማያቆም እናቋርጥ። ይሽጥ በቃ ማንም፣ ሁሉም እንደ እኩል ኃጢአት አይደል እየሰራ ያለ? ተዋቸው፣ ለእግዚአብሔር አሳልፈ ስጣት። አንተን ፕሮቴክት ከማድረግ አኳያ ነው የምናገረው። ለምን እዚህ ጋር መጣ? ለምን ትሰደባለ? ምን በወጣ ይሄ ወንጌል በጣም ብዙ ሰዎች ሙተውለታል። አይነው ተጋድሎ እያረክ ነው፣ ግን አንተን የአንደርስታንድ ያደረገ ሰው አለ ብዬ አላምንም። ሌሎች እንኳን ሊመክሩህ የሚችሉ በውስጥ ያወራቸው በውጭ ያወራቸው እራስ ራሱን አንጽቶ ለመሄድ ነው የፈለገው። ለምን ሁሉም መታወቅ ነው የሚፈልግ ቲክቶክ ላይ ሁሉም መታወቅ። በቃ እኔ ነዋ የሚያለቃ ዋው የእንትና ግሩፖች የእንትና ሁሉም ይቅርታ አድርግልኝ እንጂ የኤርሚያስ አበበን ቦታ መውሰድ የሚፈልግ ነው በሙሉ እዚህ ላይ የተሰበሰበው እንደ ኤርሚ ተሰሚነት ለማግኘት። ኤርሚ እኔ ልንገራችሁ፣ ተናግሮ ያውቃል፣ ሰው አስቀይሞ ያውቃል ሲሰብቅ። አንድ ነገር ልንገራችሁ፣ የጽድቅ አገልጋይ ነው። ገንድሳችሁ አትጥሉትም፣ ቀጥቅጣችሁ አትጥሉትም። አይደለም ባፋችሁ ሮጣችሁ አለቃ አለቃ የምትጫወቱ ሰዎች እነዚህን ወንድሞች ብታስታርቁ ነበር የሚሻል። እኔ የሚገርመኝ አትቅረበው ተብሎ ከተወገዘው ጋር ቁጭ ብሎ በጋሻውን ሲተርቡ ትሰማቸዋለህ። ይሄ ነው ጴንጤ ማለት ማፈሪያ። እነዚህ ምስኪን ልጆች ወጣቱ ያሳዝነኛል። ምስኪኖች ወንጌል ብሎ የሚመጡ ልጆች ስድብ ለምደው ነው የሄዱት ጠቅላላ። አበጊው ዳግዬ በጌታ ይዣለሁ። በቃ ይብቃ፣ በእግዚአብሔር ይዣለሁ። ውጣ በቃ ግድ የለህም። እኔን ስማኝ ለትንሽ እንደው ለአንድ ለሁለት ወር ስማኝና ካጠፋው ይቅርታ ጠይቄ ትመለሳለህ። ማን ይወስድብሃል ይሄን መልሶ? ስለማይሆን ነው፣ ለአንተ ክብር አይደለም። በቃ ያገለገልከው ጌታ ረዥም ዓመት ነው። ግድ የለህም። ኦኬ ዳግዬ ቴንክዩ ቴንክ ዩ። አንቺ ውስጥ ያለውን እንግዲህ ያው ፖለቲካም የምታውቂያቸውም ነገሮች ስላሉ ይሄንን ብለሻል። ለአንቺ ድል ሰጥቼሻለሁ። እስኪ ሌሎችም ደግሞ ምክር አልፈልግም። ለምንድነው ምክር የማልፈልገው? በቂ አጠገቤ ይኸው እንደ ዳግዬ አይነት የተወደዱ መልካም ሰዎች ስላሉ እንጂ ምክር ስለማልቀበል አይደለም። እንደነ ፓስተር ታሪኩ አይነት የተወደደ እንደ ኤርሚ ያለት የተወደዱ ወንድሞች ዙሪያችን አሉ። ፕላስ ደግሞ ቤተክርስቲያን አለን፣ ፓስተሮች አሉ። ምንም የዛ አይነት እጥረት የለብንም። ስለዚህ ቻሌንጅ እንድታደረጉኝ ይፈልጋሉ። ምክንያቱም ከዚህ በኋላ እኔም እናንተን ቻሌንጅ የማደረግበት እናንተን ምንን ቻሌንጅ የምታደረጉበት የለም። እንግዲህ እንቀጥላለን አንቀጥል የሚለውን እንስማማለን። አይሆነ ቻሌንጅ ቻሌንጅ ላደረግ እፈልጋለሁ። እሺ እሺ፣ ቀጥል። እኔ እንደ አመለካከቴ እኔ ራሴ መጀመሪያ ስገባ አንተ ራሱ ስትመጣ ምን ነው ዳጊ ወረደ ለምን ወረደ እል ነበረ። ለምን ይወርዳል ከነዚህ ሰዎች ጋር እንደተከበረ ለምን አይቆይም ነበረ እል ነበረ። ግን በኋላ ላይ አንደርስታንድ አረጉ። አሁን አንደርስታንድ ላላረገው ሰው ሞስት ኦፍ ፒፕል አንደርስታንድ አላደረግም፣ አንተን አላደረገም በአጠቃላይ እና ላይክ ናት አክቹሊ ሞስት ኦፍ ም ሜቢ ላይክ 50% አንደርስታንድ በፍጹም አላረገህም ማለት ነው። የአንተን አንደርስታንዲንግ ደረጃም አልደረሱም። ዛሬ አንተ ለንስሐ ጠርተሃቸዋል። የእውነት ክርስቲያን ከሆንን አንዱ ለአንዱ ተሸንፎ ኦኬ እንደዚህ ብዬ ነበረ በቃ እሺ ሰላም ይፍጠር ያለ ሰው የለም። ለፍተሃል፣ ብዙ ለፍተሃል፣ ከመረጃ ወደ መረጃ አምጥተሃል፣ ከመረጃ ወደ መረጃ አምጥተሃል። ዘ አዘር ሳይድ ምንም መረጃ ያቀረበው ነገር የለም። ምንም ንስሐ የገባው ነገር የለም። ምንም ይቅርታ የገባው የለም። ጭራሽ ሰደቡ። በዚች ጋር በጣም አመሰግነ ስላልሰደብክ ሀይነትን ስለጠበቅ አመሰግናለሁ። ግን እነዚህ ሰዎች እሺ በቃ they didn't want to do it what's next ምንድን ነው ኔክስት የምታረገው? ምንድን ነው ሁሌ መጨቃጨቅ ነው ወይስ ምንድን ነው ኔክስቱ? It has to be like action has to be taken. ምን አይነት አክሽን ነው የምትወስደው? you know in any way should I በኳይ እችል መልስልሽ ከዛ ይቀርብ ካለ ጠይቂኛለሽ ከስር ሌሎችንም ሳስገባ እንደዚህ አውራለሁ።
ሁሉ ጊዜም አንድ ነገር ኤንዲንጉን ማሰብ አለብሽ። ምንድን ነው መጨረሻው? አይደለም አሁን ያደረግን ያለውን ነገር ህይወትን ስናስብ መጨረሻውን አስበን ነው የጌታ ይሆን አይደል እንዴ? የጌታ ለመሆን ነው ዘላለም ህይወት የሚባል ነገርን ካልኩሌት አድርገን ነው። ሁሉ ጊዜ ኤንዲንጌ ምንድን ነው ብሎ መስራት አለብሽ። ገባሽ? ሂሳብ ከሆነ መስራት ሂሳብ፣ እንደ እግዚአብሔር ቃል ከሆነ እንደ እግዚአብሔር ቃል ነገሮችን ማየት አለብሽ። እኔ ሰራሁትን ሂሳብ ላካፍልሽ፣ የኔ መጨረሻው ምንድን ነው የሚለው መሰለሽ? doing my part በመድር ላይ ድርሻን መወጣት ነው። ክርስቲያን ድርሻውን መወጣት እንጂ ኮንክሉዥኖች ወይም ደግሞ ድምዳሜዎችን ወይም ፍጻሜዎችን ማስተካከል አይደለም። ማስተካከል ኢነሴስ ቀርጾ ይሄ ይሁን ብሎ ማሳሰብ ወይም ማስገደድ አይደለም። ሁሉ ጊዜም ቢሆን ጌታን የማይቀበሉ የሚያምጹ ከጌታ ቤት የሚመለሱ ወይም በውጭ ያሉ ሁሌም አሉ። ሁሌም ወንጌልን መስክራለን፣ ሁሌም እንቃወማለን፣ ሁሌም እናስጠነቀቃለን፣ ሁሌም ተመለሱ እንላለን፣ ሁሌም ስድብ ጥሩ አይደለም ተው እንላለን፣ ሁሉ ጊዜም አትወነጃጀሉ እንላለን፣ ሁሉ ጊዜም ያለመረጃ አታውሩ እንላለን፣ ሁሉ ጊዜም ዘይት አትሽጡ እንላለን። የሚሰማን አለ? አይ ዶንት ኖ ምን አገባን እኛ ቢሰሙን ባይሰሙን። እኛ እኮ ድርሻችንን መወጣት ነው። ገባሽ? አት ኤንድ ኦፍ ዘ ዴይ ቡካዬ ጥያቄሽን አግኝቼው ከሆነ አላውቅም፣ ይቆማል ብዬ አስቤ ከሆነ ስድብን የገባሁበት አትሳደቡ ምለው፣ ይሄ ድካም ነው ማቆመም ነው ምልሽ። አሁን ይኸውልሽ እዚሁ እየቀጠለ እየሰደበኝ ነው ከስር ኮሜንት ላይ። ይቆማል ብዬ አይደለም እኔ ከኔ ከዘማሪው የሚጠበቀው ምንድን ነው? ጌታን አገለገልኩ ከሚል ሰው የሚጠበቀው ምንድን ነው? ለሚቀጥሉት ዘማሪዎች ብትሰደቡ ራሱ አትመልሱ ስድብ፣ አታስገቡላቸው እንዳስገቡላችሁ። እንዲያውም ከቻላችሁ አዎ ሰድበኛል አልመልስልም፣ ግን ስድብ ኃጢአት መሆኑን ሳልነግር አልሄድም። በዘመኔ አላቅም፣ ዘመኔ ምን ያህል እንደሆነ አላቅም፣ ከዚህ በኋላ ስንት ሰዓት እንኳን እንደሆነ አላቅም፣ እንኳን ስንት ቀን እንኳን ስንት ዓመት እንጂ ነገር እስኪቀየር የሚባል ነገር ላይቀየር ይችላል። ጀስት ዱ ዮር ፓርት። እንደዛ ነው ሐዋርያቶች እኮ ያደረጉት። ሐዋርያቶች በዘመናቸው ሐሳቡን አገልግለው አለፉ እንጂ ሁሉስ ሐሳቡን ወንጌላቸውን አልተቀበላቸው። አትሳደብ የሚለውን ወንጌልን የማይቀበል ብዙ ሊኖር ይችላል። ኦኬ፣ ፎሎው አፕ ኳስቸን። አሁን ለምሳሌ እንዳየሁት ከሆነ የተወሰኑ ኦልሞስት ላይክ ሃፍ ኦፍ ዘ ግሮስ መጀመሪያ ገንዘብ አዋጡላቸው ከምትለው አንዷ እኔ ነበርኩኝ ገንዘብ አዋጡ የምትለው ምን የነበረው፣ አሁን ግን ውሸት ነው ሌቦች ናቸው አታውጡ ብላ ራሷ መመስከር ጀምራለች። which is that's another accomplishment ብዬ ማስበው ማለት ነው። ግን ለኔክስት ጀነሬሽን እንደዚህ ይቀበሉኛል ብለህ ታስባለህ ወይ? እነዚህ ልጆችን እንደዚህ እንዳነቃ አሁን ገንዘባችንን አተረፍክልን አሁን ትክክለኛ ለሆነው ቸርች መስጠት ነው የምንፈልገው ለነሱ አዋጡ ያልኩት እኔ ስለነበርኩ አይ ፊል ሶ ባድ ና በቃ ተማሩ አይደለም ብላ እሷ ደግሞ ሌሎችን ያነቃቃች ነው። that's one accomplishment ግን አሁን ለጀነሬሽን እያቀጣጠልኩ ነው ወይ? እኔ ልሙት እኔ እንደዚህ ዝቅ ልበልና የሚመጣው ጀነሬሽን ትክክል ሆኖ እንዲመጣ ፈልጋለሁ ብለምትለው ጀነሬሽን ሪሊ ይከተልሃል ወይ ይወስዳል ወይ? ለጀነሬሽን እየጣልክ እየሄድክ ነው ወይ ብዬ ነው የምጠይቅ። ታጊ አትሰማም? አይሰማማ? ኦ ይቅርታ፣ አሁን እሰማለሁ። አዎ ካመንቱ ስለማላይ ምን እንደሚለው አላውቅም። እኔ ዝም ብዬ እየነዳሁም ስለሆነ ነው እየነዳሁ ስለሆነ ተሳደቡ ሄድል እንዳያመልጣችሁ። አይ ሪሊ ዶንት ኬር። አሁን ምንድነው ምን መሰለሽ፣ መሰረቱን እንጥል እየጣልን ሊሆን ይችላል ወይ መሀል ላይ እየገነባን ሊሆን ይችላል አላውቅም። ከዚህ ከኔ በፊት ያሉ ወንድሞችም እኮ አትሳደቡ ነው የሚሉት፣ እኔ ብቻ አይደለሁም። ልክ እኔ መጥቼ ለቤቱ እኔ ብቻ ተቆርቋሪ አድርጌ አይደለም፣ በሐሰት አትወንጅሉ ነው የሚሉት። ምክንያቱም እግዚአብሔር በጣም የሚጸየፈው የሚጠላው ነገር እንደዚህ በወንድሞች መካከል ጠብን የሚዘሩ ሰዎች ናቸው። ኦኬ፣ ጠብ አትዝሩ፣ ህዝቡ መሪዎችን እንዲጠላ እንዲንቅ አታርጉ። ካላችሁ መረጃ ደግሞ ከራራችሁለት ለህዝቡ ይሄው ይሄ ሲደረግ አይተናል፣ እንግዲህ ፍርዱን ለእናንተ ብለው መተውን ያለባችሁ። አሉባልታ ግን ምንድነው ችግሩ? የሰውን አባት እንደዚህ እንዳማህ እንግዲህ ልጆች አሏቸው እነዚህ መሪዎቹ። እንግዲህ አባታቸው እንዲህ በሐሰት ተጠልጥሎ ትምህርት ቤት ሲሄዱ ልጆቹ ምን ይላሉ? ሸሚዝ ሲቀይር አባትህማ ሰማን እኮ ገንዘብ ይቀባበላል አሉ። በዛን ይገዛልህ፣ በተቀበለው ገንዘብን ይገዛልህ። አስባችሁታል? ጫማ ቢቀይር ልጁ እንዴ! ትውልዱ ላይ እስኪያስቡት። ለምን ዳጊ ከበደ ትላላችሁ? ይሄ ነው የውሸት ጣጣ፣ ይሄ ነው የስድብ ጣጣ፣ ይሄ ነው ትንቧለል ብለህ የሰደብከው ነቢይ ብቻ አታስበው።
ልጁን እስኪ አስባት እሱ አሰተን በያታቅ እንግዲህ እሱ እንኳን አሰተኛ ቢሆን እሱ ዘይት ሻጭ እንኳን ቢሆን ልጁ እንኳን ሸጠችም እኮ ገባ ተካፋይ ነሽ ብትላት ከምን የመጣ ብር እንኳን እንደሆነ አታቅም ገና አንድ አመት ልጅ እኮ ነች ገባ ለምንድን ነው ትውልዱን አብረ የምትሳደው ጀስት ታርጌት ለምን አታረጉም ትምባለል ስትለው ትምርት ቤት ስትሄድ ምንድን ነው የሚሰማት እንዴት ነው ቡሊ የሚያረጓት ይሄንን እስከሞት ድረስ መናገር አለብኝ አትሳደቡማ መዝሙሬ ውስጥ መካተት አለበት ስብከቴ ውስጥ ንግግሬ ውስጥ መካተት አለበት ተግባሬ ውስጥም መካተት አለበት ገንዘብ ሎንጌል ልብ ኖሮ ነው ቀንተህ ነው ዳጊ አሜሪካ ተደላድሎ ወንጌል እንዳይሰራ ጸሮ ሆኖ ነው ችግር የለም አንተ ፕሮፐርሊ አርገው ነገሩን ምንድን ነው ፕሮፐርሊ እስኪ እንስማ ሰብካቸው ሰዎች ላይ ከሆነ ገንዘብ መሰብሰብ ያለበት በአጥቢያ ደረጃ በስርዓቱ ባለ ህብረትና አብያተ ክርስቲያናት በሚያቁት ቤተ ክርስቲያን ውስጥ ነው መሆን ያለበት ገንዘብ መሰብሰብ ያለበት በአጥቢያ ደረጃ በስርዓቱ ባለ ህብረትና አብያተ ክርስቲያናት በሚያቁት ቤተ ክርስቲያን ውስጥ መሆን አለበት ያለ ይሄ ዘማሪ ይናገራል ስራውን ትቶ አይገርማችሁ ስራውን ፈቶ ወርዶ ወርዶ ቀሎ ቀሎ አይመቅለል መጨረሻ ብለው ብለው ገንዘብ መሰብሰብ ካለባችሁ በአጥቢያ ደረጃና በስርዓቱ ባለ አብያተ ክርስቲያን ውስጥ አርጉት እንዴ ይሄንን አለመናገር ነው እንጂ ወንጀል እንዴት ይሄ ወንጀል ይሆናል ይሄን መናገር ልጆቹ ግን ይሄንንም በለሻቸው ቡካዬ ሄደው ነገም በጓዳ ይሰበስባሉ ቲም 100 የሚባል አቋቁመዋል ሰምቻለሁ ስለሱም ማውራት ይችላል ቲም 100 አቋቁመው ይከተላሉ አይከተሉ እኔ ምን አገባኝ ከፈለጉኩ ማጅራትን መምታት ይችላል የኔ ፋንታ ወንጌልን መስበክ ነው ለሚያምኑም ለማያምኑም ወንጌል እንግዲህ መስበከው ለክርስቲያን ብቻ አይደለም ለሚያምኑ ወንጌሉስ ምን አለ ፍቅር አለ እውነት አለ እውነተኛ ሆኑ ተጠያቂነት አለ የምታረጉት ነገር አማን በዚህ መንገድ ነው የሚሰበሰበው ሲል ያኛው ገና ነገ ሰበስባለሁ ይላል ይዝታል እኔ ላይ በዝተ ብትወጣብኝ ምን ይጠቅማል አንድ ጥያቄ ያለኝ ፎሎ አፕ ጥያቄ ሶሪ ዳጊ ምንድነው መሰለ አሁን ለምሳሌ ኢትዮጵያ ውስጥ ስለ ብር በብር ብሎ ላይክ የገዛ ወንድሙን ይገድላሉ ምን ይላሉ ኢትስ ላይክ አሁን የኢትዮጵያ ኒው ካልቸር ሆኗል ብር ስለ በቃ ብሩ ሊያሳብዳቸው ማለት ነው አሁን የተለያዩ ሰዎች እናንተ ለምን አታቆሙም ዳጊን አቆሚ በዩ ምክንያቱም እነዚህ ልጆች መተዳደሪያቸው ነው እንደዚህ ያሉ ገንዘብ ይጋባል ስለዚህ እናንተ ተዋቸው የገንዘባቸው መተዳደሪያ ነው ይሄ መተዳደሪያ ስለሆነ አያቆሙም ይያሉ ነው እና ይሄንን ምንድነው የምትተባበሩትና አሳጥሩትና ሌሎቹ ደግሞ ለብር ተብሎ ማይሆን ነገር ሊኖር ይችላልና ምንድነው ይሄንን መታስበው አሁን ሰው ለብር ብሎ ይሞታል ያስገድላል ሁላ እና አሁን ብዙዎቹ ያሉን ማለት ነው በኢምባክሴን ባሳያችሁ ብዙዎቹ የነዚህ መተዳደሪያቸው ይሄ ነው በቃ ስራችን ነው ብሎ ይዘዋል ኤቭሪ ማንት ነው የሚመጡት ሆነ ብሎ የሆነ ነገር ይዘው ነው የሚመጡት እና አቴንሽን ፍለጋ ነው ስለዚህ ለምን አተውም እነሱ ገበያቸው ነው ይላሉ እና በርግጥ የነቁ ልጆች በብዛት አሉ በብዛትም ይሰጧቸው ያረባ ገምዞች ናቸው እነሱ ነቅተዋል ግማሾች ኦልሞስት most of them ነቅተዋል ግን አሁን እነዚህ እነተም ገበያችን ነው ብሎ ያፋቸውን የጉሮሯቸውን ገንዘብ አንተ ያዘጋህ ነው ማለት ነው እንደዚህ እናርጋው ይልሽ እንደዚህ እናርጋው አሁንም ቢሆን ልጅ ተመልሶ እነሱ ምን ያረጋሉ አይደለም እኔ የኔን ሐላፊነትን የሚተበቀብኝ እነሱ ይመለሱ ይሆናል ዝርፊያውን ይቀጥሉ ይሆናል ለነሱ እንተውላቸዋል እንግዲህ እና ያለን እንግዲህ አሁን ቀደም ዝቷል አይተሻላል ሰበስባለው ገንዘብ ብሏል እዛው ጋር አማን ኖ ይሄ አይደለም መንገዱ በአጥቢያ ነው መሆን ያለበት ምክንያቱም አጥቢያ ሪፖርት የምታረጋግበት ኦዲት የምታረጋግበት ለህዝብ ግልጽ የምታረጋግበት ገንዘብ አሰራር ስላላት ማለት ነው ስለዚህ ለወንጌል መውጣት እንፈልጋለን ስትሉ ሂዱና ቤተክርስቲያናችሁን ገንዘብ ዲበድቡላችሁ አላማችሁን የት እንደምትሄዱ ሪፖርት አርጉ ነው የዘማሪው መልእክት እንግዲህ በቃ ይሄን ያለኝ መልእክት ከዚህ በኋላ ስማኝም አትስማኝም ጥሩ ነው ለወንጌል መውጣት ቸርች አለ አይደል ሂድና ሙሉ ወንጌልን ለወጣ ነው ለወንጌል አንቺ ምርጅኝ ህዝቡም ደሞ እንዲረዳኝ እዛ ጋር ያሰባሰብኩ ነው ትፈቅጃለሽ ወይ ይሄንን አሰባሰብ የት ነው የምታሰባሰበው ቲክቶክ ላይ ኦኬ ጥሩ የተሰበሰበውን ገንዘብ ሪፖርት አርግ ብላ መትፈቅደለት አሰራር ካለ ከቸርች ጋር አገናኘው ነው አየህ ገንዘብ መጥፎ ነው አንተ ይሄን እኮ ጽድቅ ያለው ሰው ነው እየተሰደበ ያለው እኮ ግን ሚስ አንደርስታንድ እንድናረገ የሆነው መንገዱ ትክክል አይደለም እኔን ባታምነኝ እንኳን አማንን እመነው ትክክል አይደለም የሁሉ ወንጀል አይመጣብህ ጽድቅ ኖሮ ከሆነ እንኳን በገዛ እጅህ ነው በየመንደሩ አትሰብስቡ ገንዘብ አይካላችሁም እኔ ሐላፊነት መወጣት ነው ላይቀየሩ ላይለወጡ ይችላሉ አላውቅም
እንደዛ ብዬም ተስፋ የቆረጥሽማ ወንጌል ማገልገል የለብሽም ይመለሳል ሰው ይሰማኛል ብለሽ ነው ተስፋ ያረክሽ መስበክ ያለብሽ ስለዚህ ወደ ሌላ ሰው እስኪ ጠሙ ጥያቄ ይድቡ ካዬ አሪፍ አሪፍ ጥያቄ ነው ያነሳሽው እድል እንስጣቸው አዎ ውብዬ ታውራ እንዴ ውብዬ ታውራ ተራ በተራው አሳጥሩት ፕሊዝ በጣም ረጅም ነው ያወራን ያለነው አሁንና አጥራ አርገን ብዙ ሰው እድል እንዲያገኝ አሁን ከ39 ነው ውብዬ 2 ደቂቃ ወይ 3 ደቂቃ ሰጥሻለሁ 3 ደቂቃ ልስጣችሁና ጥያቄ ጠይቁኝ ምክር ምናምን ካለ ደግሞ ጌታ መስክሬ መጨረሻ ላይ ምክርና ጸሎት ጊዜ አርገን እንጨርሳለን አመሰግናለሁ ሁላችሁንም እሺ ተባረኩልኝ አይዳጊ ማይክክን ኦን አድርገውና ሰላም ሁላችሁም እኔ እንኳን 3 ደቂቃ ላውራ just እጠይቃለሁ እጠይቃለሁ አንተ ትመልስልኛለህ ቶሎ ቶሎ አጥራ አርገን ማለት ነው በመጀመሪያ አንተን መጠየቅ ፈልገው ነገር አንተ ወደ ቲክቶክ ስትመጣ ለምንድን ይመጣው ቲክቶክ የመጣህበት ምክንያትን ንገረኝ እኛ ስለ ሁለት እና ስለ ሶስት ግለሰቦች አይመለከተን ኦኬ ስለ ሁለት እና ስለ ሶስት ግለሰቦች እየገባን ወንጌልን እንዳይበዛብኝ አንቺም ጋር ጥያቄ ላርገው ጥያቄ አይደለም ግን ወደ ጥያቄ ልቀይርልሽ አስተያየት አንድ ጊዜ ኦብዬ እሺ ተባረ በመጀመሪያ እኔ በጣም በህይወት የምጠላው ነገር ጀነራላይዝ የሚያደርግ ሰው አልወድም ሌቦች ናቸው እኮ ምን ሌባ ብቻ ዘማሪ ምን ሌባ አይደል እንዴ ሰባኪ ምን የዘንድሮ ነብይ እንዴ ጀነራላይዝ የሚያደርግ ሰው አልወድም 99% መሆኑን እርግጠኛ አትሁኝ እኔ በውስጥ መስመር እኛው ከኛው መካከል ዋና የሆነ ሰው በርታ አን ያለኝ ምክንያቱም አንተ ጎበዝ ነህ ስታወራ ቃላትን መርጠህ ሳትሳደብ እንደ እግዚአብሔር ቃል አርገህና መጨረሻ ላይ በተለይ ድምዳሜን ወደዋለሁ ለንስሐ ነው የምትጠራቸው ማን ነው እሱን በውስጥ ነግርሻለሁ ውሸት እንዳልሆነ መቼም ታምኛለሽ አንቺን አልዋሸሽም ስለዚህ አታጠቃዩ ብዙዎቻችን አልወደድንም ሳይሆን እኔ አልወደድኩትም ብትይ አንቺ የተከበርሽ እቴነሽ በጣም አስተያየትሽ ልቀበለው የሚገባሽ እቴነሽና ያንቺ ደግሞ ወስዳለሁ ገባሽ ሰው እንዲያምነው ብለን ነገሩን ጭቁና እናርገው ወይም በሌሎችን ቴስቲሞኒ አንጨምርበት አልሰማንም የሌሎችን ገና እድል እየሰጠን ነው ካንቺ በኋላ የኛ አበሻ ምንድነው አንዱ ጁን ሲያወጣ ሁሉም ያወጣል ሁሉም ካላወጣ ሁሉም ማያወጣም አሁን አንቺን ሰምተው ሁሉም ገብተው ይቅርብ እንደሚሉኝ አቃለሁ ካሉ ጥሩ ሰማይ ዳጊ ማለት ያስቋረጥኩት ነው እኔ ስለሆነ አሁን አንተ ቻሌንጅ አድርጉኝ አይደል ያልከው ለዛ ነው የገባው ባይ ዘ ዌይ ስለዚህ ማህሌ ላስቋለጥህ ይችላል ሶሪ ማለት ነው there is no why soon ያልኩበት ለምሳሌ 415 ሰው አለ አሁን ባጭር በትንሹ እንኳን ማለት ነው እዚህ ጋር 415 ሰው አለ እዚህ ጋር እንኳን ሪሰርች ብናደርግ more than 95% ደስተኛ እንዳልሆነ ይናገራል እኔ እርግጠኛ የኛን ህዝብ ነው ሪሰርች አርገምትዩ የኛን ህዝብ እኔም የህዝቡ አካል ነኝ አቋለሁ የኛ ህዝብ ይልሽ ጸጥ ይልና አንድ ሰው ጁን ሲያወጣ ነው የሚያወጣው ሁሉም ካለወጣ ጸጥ ነው የኛን ልጅ የኛን ዳጊዋ እሱን ያልኩ መጀመሪያ ያልኩ አገልግሎት የኔናት በጣም ይቅርታ አይ ነው በጣም ጣልቃ ገብቼብሻለሁ የበተለይ ኢትዮጵያውያን ኤርትራያኖች ቮት አርገው ያቆሙ በዘመናቸው ድምጽ ስጡ ይባላል እንጂ ውሸት ነው ድምጽ የሚሰጡትም በፖለቲካው በምን መድረክ ውሸት ነው ሰጥቶ ያቀመኛ حزب ድምጽ ገባሽ የእንደዚህ አይነት ኤክስፒሪንስ የለው ቮት የሚያደርግ ኤክስፒሪንስ የለው ዝም ብሎ በጀማው ነው የሚያቋረጥህ ነው እሱን ደግሞ ሌላ አቋረጥህ ነው ይያወራን ያለነው ስለ ቮት አይደለም ይያወራን ያለነው ስለ እኛ ህዝብ አይደለም ይያወራን ያለነው ስለ አካል ነው ደም ስለ ተከፈለበት አካል we are a body of christ በክርስቶስ ኢየሱስ በደም ስለ ተዋጀው ህዝብ ነው ይያወራን ያለነው ስለ ቮት አይመስለኝ ገብቶሃል አይደለ ስለዚህ አካሉን የሚጎዳ ነገር ከሆነ ለአካሉ የሚያንጽ ነገር ካልሆነ ትክክል አይደለም ሲባል መስማት አለብን እንዴት ነው አካሉ ይሄ እስኪ አካሉ ይጎዳው እኮ ነገርኛ አይ ተጎነብኝና ጥያቄ አርግልኝ አንድ ጥያቄ ልጠይቅ አንድ ጥያቄ እንዴት አካሉ እንደተጎዳ እኔ በጣም ያሳስበኝ ልጅ የኔ ጉዳይ አይደለም የኔ ጉዳይ ሳይሆን የእግዚአብሔር መንግስት ጉዳይ የወንጌል ጉዳይ እንዴት ነው አሁን ኤርሚያስ ሲናገር ባለፈው ሰምተሽዋል ስሞች ጠርቶ የወንጌል እንቅፋቶች ካላቸው ውስጥ እኔ ስም ዝርዝር የለም ኤርሚያላ አላካተተውምና የወንጌል ጻራ አይደለም ማለት አይደለም ስለዚህ አንቺ ምን በይመሰለሽ ስም ተረስቶ ነው እንጂ ያኔ ከተካተቱት ሰዎች ውስጥ አንተ መግባት አለብህ የወንጌል ጻርና እንደዚህ ይሄኛው አይደለም አቆይ ወብዬ እኔናት የሚጠቅመው ላይ ብናወራ ይሻላል ጠይቀኝውልሽ ለአካሉ ማይጠቅም የምትዩ ተግባሬ ምንድን ነው እስኪ ንገሪኝ ስድቤ ነው ጥላቻዬ ነው ምን አጥፍቼ እንደሆነ ንገሪኝና በግልም እፈልጋለሁ እኮ ይሄን ለህብረት ብቻ ሳይሆን ለግል ህይወቴም እፈልጋለሁ አንድ ጥያቄ ልጠይቅ ኦኬ ባይ ዘ ዌይ እኔ እንደዚህ አይነት ቦታ ላይ ገብቼ አላቅም ኤቭሪዋን ያውቃል ግን በጣም ቻሌንጅ ስለአደረጋችሁ እኔ ገባሁ አንድ ጥያቄ ልጠይቅ መጽሐፍ ቅዱስ ምን ይላል ኦኬ ያንተ ስጋ መብላት ያንተ ስጋ መብላት አስቦ ዳጊ አሁን ስጋ መብላት ምንም የሚያመጣው እኮ ቼንጅ የለም በአንድ ሰው ህይወት ውስጥ አይደለ
يانتا سقام بلات وندمهن يمياسنا كل كهونة إلى ليدلة يانتا سقام بلات وندمهن يمياسنا كل كهونة عت بلات أو إلى كومنتون عت زقوت كومنتون كفتوت ويا نو إبري كفتشو نو إبري كفتشو أرام توم سؤال داس فين كفتشو ماري كنا عبرش ودشة هو بيقبل لاوتن سقام تناقرين قبطال وندمن مياس نورمال لينيا نورمال بلن من نادر جونا جر نورمال بلن من نادر جونا جر وندمن مياس ناكل كهونا جنا توه عتادر جويا لانو نجس لان نورمال سلقة سلام بلات وياكل سلام بلات هيدا اللي بتويا ورالو سلزي ان انت يادر رجات شوي على لونا جر اوكي ان انت يادر رجات شوي على لونا جر تككل عيد اللي اوكي انين بيرسونالي احسن اكلونيال دستنيا عيد اللي أوكي. من نقرأ اللي بس جنرالي أدركشونا كذي بوهلا فزي ما كتالان نشيل من قرأ. هي نقرأ. عادي دكتور. أهون سلاكين عادي. وانت موتشين سجسس عندي دم ودمتشين. سلاس سكان دمتشين. أني وانت موتشين سجسس جنرال أرجي. كباش سوون ديت على شوي سوون ديو داش أنا بوليتيكا مسراتي اللي بيجي. من دون ما رجع اللي بيجي مسألش. إيه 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 تكبرت أرو عيد اللي. من وجه جنرالي بقى وطع بقى جبا كهونة. أنتني هونال تكلاي هونال.